የምሽቱን የቢዝነስ ዜናዎች ይዤላችሁ የቀረብኩት ጸገነት አስፋ ነኝ። የነዳጅ ምርቶች የችርቻሮ መሸጫ ዋጋ የዓለም ገበያን መሰረት በማድረግ በየወሩ እየተከለሰ ስራ ላይ እንደሚውል ቀደም ሲል በሚኒስትሮች ምክር ቤት መወሰኑ ይታወሳል። በዚህ መሰረት ከነሐሴ 1 እስከ ነሐሴ 30 ተግባራዊ የሚሆነው የነዳጅ ምርቶች የመሸጫ ዋጋ በሐምሌ ወር በነበረው ዋጋ እንዲቀጥል መወሰኑን የንግድ ሚኒስቴር አስታውቋል። በአዲስ አበባ ኢታኖል ቤንዚል ድብልቅ ነዳጅ ችርቻሮ መሸጫ ዋጋ 18 ብር ከ94 ሳንቲም በሊትር መሆኑን የንግድ ሚኒስቴር ያደረሰ መግለጫ ያሳያል። በአማራ ክልል የሚገኙ የህብረት ስራ ማህበራትና ዩኒየኖች ገበያ በማፈላለግና የአርሶ አደሩ ምርት በተሻለ ዋጋ በመሸጥ ረገድ እጥረት እንዳለባቸው ተገለጸ። የአማራ ክልል ህብረት ስራ ማስፋፊያ ኤጀንሲ ዋና ስራ አስኪያጅ አቶ አደራው ዳኛው እንዳሉት ማህበራቱ በገበያ ውስጥ ዘልቀው በመግባት ተወዳዳሪ መሆን መቻል አለባቸው። በኢትዮጵያ ምርት ገበያ 8 ዩኒዮኖች ቋሚ መቀመጫ እንዲኖራቸው መደረጉ አርሶ አደሩን ከምርቱ ይበልጥ ተጠቃሚ ይሆናል ብለዋል። በተጠናቀቀው በጀት ዓመት በክልሉ የሚገኙ ዩኒዮኖች 15000 ኩንታል ሰሊጥ በመላክ ከ3 ሚሊዮን ዶላር በላይ የውጭ ምንዛሪ አስገኝተዋል። በአማራ ክልል 56 ዩኒዮኖችና 8000 የህብረት ስራ ማህበራት እንደሚገኙ የሰሜን ጎንደር ዞን ኮሚኒኬሽን ጉዳዮች መምሪያ ዘግቧል። በኢትዮጵያ ምርት ገበያ በተካሄደ ግብይት ዛሬ የይርጋ ጨፌ ቡና በፈረሱላ 1400 ብር ሲገበያ ይውሏል። በኦሮሚያ ግብርና ምርት ገበያ ድርጅት ደግሞ ማኛ ጤፍ በችርቻሮ 1650 ብር ተሽጧል። ቀሪ መረጃዎችን አብረን እንከታተል። ወደ ውጭ የቢዝነስ ዜናዎች ስናልፍ የቱሪዝም ገቢዋን ለማሳደግ በምግብ ላይ የጣለችውን ታክስ መቀነሷን ግሪክ አስታወቀች። ለኢሮኒውስ ዘገባ ብርሃን ያየው። ግሪክ በአሁን ወቅት የደረሰባትን የኢኮኖሚ ቀውስ ለመታደግ በርካታ የዓለማችን ተቋሞች የእርዳታ እጃቸውን ዘርግተውላታል። በቅርቡ የምግብ ሸቀጦች ርካሽ በሚባል ዋጋ እየተሸጠ እንደሆነ ነው እየተነገረም ያለው። እናም የተዘጋጁ ምግቦችን ወደ ቤታቸው ለሚወስዱና በምግብ ቤቶች ለሚጠቀሙ ግለሰቦች 23 በመቶ የነበረው ታክስ ወደ 13 በመቶ ዝቅ እንዲል ተደርጓል። መንግስት ደግሞ ይህን እርምጃ እንዲወስድ ያነሳሳው ሀገሪቱን የሚጎበኙ ዜጎች ቁጥር እንዲጨምርና የቆይታ ጊዜያቸው እንዲያራዝሙ በማሰብ ነው። በአጠቃላይ እስከ 8 በመቶ የታየው የታክስ ቅናሽ ለዜጎችም እጅግ ጠቃሚ እንደሆነ ነው የሀገሪቱ የገንዘብ ሚኒስቴር አስታወቀው። የኢኮኖሚ ባለሙያው ፓናጂዮቲስ ለዩሮኒውስ እንዳሉት ይህን የታክስ ቅነሳ እንደ ትልቅ እድል ተወስዶ ሁሉም የበኩሉን ሊጠቀምበት ይገባል ያሉት፣ ይህን እድል የሬስቶራንት ባለቤቶች እንደ ትልቅ ስኬት ወስደው የምግብ ዋጋቸውን መቀነስ መቻል አለባቸው። ከሶስት ዓመት ወዲህ ለመጀመሪያ ጊዜ የመጣ አጋጣሚ በመሆኑ የሬስቶራንት ባለቤቶች የደንበኞቻቸውን ቁጥር ማሳደግ ይጠበቅባቸዋል። የሆቴል ባለቤቶች የስምንት በመቶ የታክስ ቅነሳውን መሰረት በማድረግ ማሻሻያ የማያደርጉ ከሆነ የታክስ መጠኑ ቀድሞ ወደነበረበት 23 በመቶ ይመለሳል ሲል ዩሮኒውስ ዘግቧል። የምሽቱ የቢዝነስ ዜናዎች እነዚህ ነበሩ። መልካም ምሽት።